ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። አዲስ ከሆናችሁ እንኳን ወደ እኔ ቻናል በሰላም መጣችሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። ለነባሮች ደግሞ በድጋሜ እንኳን በሰላም ተገናኘን። ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ያደረጋችሁ ፋሚሊ ለሆናችሁ ቤተሰቦች እጅግ አድርጌ ላመሰግን እወዳለሁ። ዛሬ እንደምታዩት እዚህ ጋር ቆንጆ በጣም የሚጣፍጥ ቁርስ አሰራር ነው ይዘን የመጣነው። አብረን እንቆይ። እዚህ ጋር ከተፍ አደረኩት ስኳር ድንች ነው ያለኝ ልጨዋለሁ። እሱን ትንሽዬ ብላክ ፔፐር፣ ጨውና ፓፕሪካ አረጌት በትንሽዬ ዘይት እንጠብሰዋለን ማለት ነው ኦቨን ውስጥ። እንግዲህ የተሟላ ቁርስ ይሄ ምሳ መሆን ይችላል። እንደምትወዱ ተስፋ አደርጋለሁ። እንግዲህ መጀመሪያ የምንጀምረው ይሄንን ስዊት ፖቴቶችንን ኦቨን ውስጥ አስገብተን እንግዲህ ወደ ሌላ ስራ እንሄዳለን ማለት ነው። እዚህ ጋር የአበሻ ኮረሪማ እና ኦሊቭ ኦይል አድርጌ ለተወሰነ ሰዓት እስክንፈልገው ድረስ እንዘፈዝፈዋለን ከትንሽዬ ሎሚ ጋር። ቅቤ ስለማልጠቀም ቅቤ የምትጠቀሙ ሰዎች በቅቤ በጣም ይጣፍጣል። ያው የቅቤ ፍሌቨር እንዲኖረው ብዬ ኮረሪማውን በኦሊቭ ኦይል ትንሽ ዘፈዝፈዋለሁ። ትንሽ ሎሚ ያደርግበታለሁ፣ አንድ የሻይ ማንኪያ በደንብ እንዲብላላና ፍሌቨሩ ቶሎ እንዲወጣልኝ እንዲረዳኝ ነው ሎሚ ያደረኩበት። እዚህ ጋር ሚለት ነው የምንጠቀመው። ይሄንን በደንብ አጥቤ ትንሽ አመስ አደርገዋለሁ። ትንሽ አመስ በምናደርግበት ሰዓት ፍሌቨሩ ቆንጆ ሆኖ ስለሚወጣልን ለዛ ነው። አልቆላውም ሞቅ ብሎ ፍሌቨሩ የሆነ መሽተት እስኪጀምር ድረስ ቆንጆ ሽታ ያመነጫና መሽተት እስኪጀምር ድረስ ትንሽ አመስ አደርገዋለሁ። ከዛ እንቀቅለዋለን ማለት ነው። የፈላ ውሃ ውስጥ ድጋሜ የአበሻ ኮረሪማ አደርግበታለሁ። ትንሽዬ ጨው አደርግበታለሁ። ኮረሪማው ያው ቅቤ ያለበት እንዲመስል ፍሌቨሩም ቆንጆ ስለሆነ ለዛ ነው የማደርግበት። ቅቤ የምትጠቀሙ ሰዎች ያው ቅቤው ሁሉም ቅመማ ቅመም ስላለው ኮረሪማውን ማድረግም አያስፈልግም። የፈላው ውሃ ውስጥ አመስ ያደረኩትን ሚለት እጨምራለሁ። ይሄንን በደንብ ገንፍሎልን ካለ በኋላ ያው እየገነፈለ ስለሆነ እሳቱን ቀነስ አድርገን ክዳኑን ከነን ቀስ ብሎ እንዲበስል ነው የምናደርገው። ዘይቱንና በርበሬውን ሲጨምር በአጋጣሚ ሆኖ አልተቀረጸም፣ ግን ያስቀመጥኩትን የኮረሪማ ዘይት ነው ያደረኩበት እና ትንሽ በርበሬ፣ ከዛ ትንሽ ባልዛሚክ ቪኔገር አደረኩበት። ሚለቱ በእንደዚህ መንገድ ደርሷል። ሚጥሚጣም በሚጥሚጣ ማለት ትችላላችሁ። የበርበሬ ስለምወድ በበርበሬ ነው ያደረኩት። እንግዲህ ይሄ ቀለል ያለው በጣም ቀላል አሰራር ነው፣ ግን በጣም ነው የሚጣፍጠው። ለቁርስ በተለይ ቆንጆ ቁርስ ነው። የኮረሪማና የዘይቱን ውህድ ከበርበሬው ጋር ያደረኩበት በደንብ አድርጌ አዋህደዋለሁ ማለት ነው። ሚለት በጣም ብዙ ፋይበር አለው እና ብለድ ሹገር ሌቭል ደግሞ ስቴብል እንዲሆን የሚረዳ ሲድ ነው። ከሲድ ቤተሰብ ነው የሚመደበው እና በጣም ቆንጆና ጤናማ የሆነ ምግብ ነው። ብናገኘውና አንዳንዴ የምንመገበው መልካም ነው ላለው እና በጣም የሆነ ክሪሚ የሆነ ቴስት አለው። ራሱ ቆንጆ ፍሌቨር አለው። ከኪኖዋም ከራይስም የተለየ ራሱ የሆነ ቆንጆ ፍሌቨር ያለው ሲድ ነው። በማንኛውም ሚክስ አድርጌ ጣዕሙን እንደፈለጋችሁ ትንሽ የጨው አደረኩበት። ከዛ በጣም የሚያቃጥልና በርበሬ በጣም ደግሞ የማይመስማማውና የሚያቃጥለው ሰው ደግሞ ካለ እንደዚህ በአይብ ቀላቅለን መጠቀም እንችላለን። በተለይ ለልጆች በጣም እንዳያቃጥላቸው በአይብ ደግሞ ሚክስ አድርገን ሲሰጣቸው በጣም ቆንጆ በጣም ነው የሚጣፍጠው። እዚህ ጋር በትሂኒ የሰራሁት ቆንጆ የሚጣፍጥ ሐመስ ነበረ። እሱንና በርበሬውን አድርጌ
እኔ በጣም ነው የምወደው እሱን ሚክስ እና እሱን የምጠቀመዋለሁ ማለት ነው። ስዊት ፖቴቶ እንደዚህ ሆኖ ደርሶልናል። አሁን እንግዲህ በሚያምር መንገድ ሳህናችንን እናስተካክለዋለን። ያው ምግብ ስታዩት ቆንጆ ሆኖ ሲቀርብ ነው ለመብላት በጣም እንትን የሚለውና መጀመሪያ ሲያዩት ማማር አለበት ምግብ። እኔ እንግዲህ እንደማምነው ማለት ነው። እና በእንደዚህ መንገድ ያው እያዘጋጀነው ነው። የተሟላ ቁርስ ነው በጣም። አቮካዶ ኦን ሳይድ አደረኩበት። የቲሂኒ ሐመሱንና የአዋዜውን እንግዲህ አዋዜ ብዬ ነው የምጠራው። የአዋዜውን ውህድ ላዩ ላይ እንደዚህ እናደርግበታለን። ያው በርበሬ ለሚፈልግ ሰው ማለት ነው። በርበሬ ለማይመቸው ደግሞ በጣም የሚያቃጥለው ሰው ካለ ደግሞ እንደዚሁ ቅድም ባደረግነው ውህድ ብቻ በቂው ነው። አቮካዶ ላይ ትንሽ ጨው አደረግኩ፣ ሎሚ ያደረግንበት። በእንደዚህ መንገድ በጣም በሚያምር መንገድ አልቋል ማለት ነው። በጣም ሆድ የሚሞላ በጣም ደግሞ ጤናማ የሆነ ቁርስ ምሳ መሆን ይችላል። በቀላል መንገድ እንደዚህ መስራት ይቻላል። እንዳልኳችሁ በቅቤ ደግሞ በጣም የሚጣፍጥ ልክ እንደ ቅንጬ ነው። ቆንጆ ቁርስ አድርጋችሁ መስራት ትችላላችሁ። በጣም ደግሞ ጤናማ የሆነ ቅድም እንዳልኩት ያው ብዙ ጥቅሞች አሉት። በተጨማሪም ደግሞ በጣም በቀላሉ ዳይጀስት መሆን የሚችል ለሆዳችን ቀለል ያለ እንደውም ሴንሲቲቭ ራሱ ሆድ ካላችሁ በቀላሉ ሊፈጭ የሚችል የምግብ አይነት ነው። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰብስክራይብ አድርጋችሁ የደወል ምልክቷን መጫን እንዳትረሱ። በሌላ ጊዜ እስከምንገናኝ ሰላማችሁ ይብዛ። ቻው።